بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم اكتبنا معهم برحمتك يا أرحم الراحمين. إن شاء الله يا شيخ أحمد حسين الأصفهاني، كتابات شونا بشجاعنا لمذهب إمامنا الشافعي، بإمام الشافعي مذهب سر يتزقات جون كتاب يايانو إن شاء الله يمجمر أو فصلاتنا النهائية إن شاء الله. هي هذا مثنى بشجاع كنتاوق وبتأم ببزوك تذكر الله شو يفقه كتابه وش مكاكل عن دنيانه، وخاصة على المذهب إمام الشافعي، بإمام الشافعي مذهب سر مالتنا إن شاء الله. كتاب بألفه جمرنا الأهون يكتاب يمجمر أون يمصحف يمجمر أون كتاب، هو كتاب الطهارة النال. مقبلون تناقركوت الكتاب هي من الكتبينو. الكتب في اللغة العربية هي الضم أو الجمع نو. هي قال راسه مصدر نو كتابا ميلو، لكن مصدر اشتقاق الرقبة للا مصدر جمو كتب ميلو نو. الكتب ميلو قال بعربية قوانقوة قطتها ترقامي الضم أو الجمع مالتنو مسبسب ويمياز وتأنند مالتنو. كتاب ميلو قال في الشرع بشريعة ترقامي ومن دنو هي ألفاظ قالاتو اشناتشو نققرو اشناتشو مخصوصة يتوصن يهونو نققرو اشناتشو يهون النقر لما سردات يمدتو مالتنو على قسم أنوائها بتلايو كفلوتشو مالتنو دالة على معاني اندازيوم يام ملاكتو يهون ترقامي على يا ترقامي دقمو مخصوص نو اندازو يتوصن ترقامي نو يام ملاكتو زي بعربنيا قوانقوا كتاب سنل من الكتب نو الدم او الجمع نو مسبسب نو كالم بوالا بشرعو بن ترقاميو يكالاتوش ينققروش سبسب نو هي ينققروش يمكالاتوش سبسب نو منلو عندن نقر ميام ملاكتو عندن نقر ميام ملاكتو يا زون تقلالا قداي مالتنو يا إمي أملاك تو ترقوامي بمني تاوك ألك السجاراتك طايش تو بمية متأونك قري تاوك ألب يالله لمسالك كتاب الصلاة كتاب الحج كتاب الزكاة نلالن يزكاة كتاب يحج كتاب الصلاة كتاب نلالن لكن دزات أقوى مية متأو مضاف هونو مية متأو رست تتقتو مية متأوك ألب ينقرنا لهون تتقتو مية متأوك ألب مانو كتابه الطهارة نو سلزي من دونهم يا راهي مسافة مالتنو إيه سب السب سلا طهارة يتنقروا قدايوشن ويمسائلوشن بتكلا الله سبسبو يمتع يهونا سبسبو يمتع يهونا مسعفنو مالتنا عندما يتاوكو كتاب يمن لو مصدر من لو قال ويم يكال سروا قالو سنن بعرب نياق عنقا بسوست عين التكمو تشلاين ميولو إما اسم الفاعل نو وإما اسم المفعول نو وإما يسيبقى على مصدريته اسم الفاعل نو سنل يدرقيت فتسامي نققر نو مالتنا يدرقيت فتسامي نققر نو اسم الفاعل نو سنل كتاب يميلو قال من ترقمي زال مالتنا هي الجامع سبسابي هنا المالتنا ملتنا سبسابي من المي سبسب من المي سبسب سلا طهارة يتنقروا نققروتشن بمولو يمي سبسب مالتنا عند وإما اسم المفعول نو يدرقيت يتفتسامي بتنك السيامي هونو نمي متعو أي هي المجموع مالتنا يتسبسب مالتنا يا يتسبسب وصل من دونه من نجاره صلاة حارة من نجاره قداويك يتسبسب بات ناوي يالكونه ملزنو إيه قالوا هنا سوستني أترقامي ومن دونه سيبقى على مصدريتي سروق قال إن دهوني يكو يالبيالو سروق قالوا كونه رقم من دونه إيه سبسبينه يتسبسب وكان هي الجمع نجاري وراسونه مالتنا مسبسب وراسونه مالتنا تزي كتابه الطهارة سنن يا طهارة ميبال طهارة سلة طهارة يمي ورا نجر يتسبب السبب بتنوالتنا الطهارة طهارة يمن لو نجر بق أنقى درجة النظافة نصه هنا مالتنا نصه هنا ما إن يوم نجر طهارة تبلو يتوقع البق أنقى فقهاء تشنزند طهارة يمي لو قال ما ترقوا ميو
ብዙ አይነት ትርጓሜ ቢሰጡትም ለኛ ቀላሉን ትርጓሜ ነው የምመርጠው። ለኛ ቀላሉን ትርጓሜ መጀመሪያ ኪታብም ስለሆነ ማለት ነው። ይሄ ፊዕሉን ማቱስተባሁ ቢሂ ሶላቱ ወነህዊሃ ማለት ነው። ሶላትና መሰሎቿ የሚፈቀዱባት የሆነች ተግባር ጣሃራ ተብላ ትጠራለች። ሶላትና መሰሎቿ መሰሎቿ ስንል ለምሳሌ ጣሃራን የሚፈልጉ የሆኑ ተግባራት ጣሃራ ለምን ለምን ያስፈልጋልናልን? እኛ ለምሳሌ ለቅራአት አልቁርአን ጣሃራ ያስፈልጋልናልን እ ወይንም ደግሞ ለጠዋፍ ያአላህን ቤት ጠዋፍ ለማድረግ ጣሃራ ያስፈልጋልናልን። ግልጽ ነው አይደል? ለነዚህና መሰል ነገሮች የሚያስፈቅድ የሆነ ተግባር በሸራዓችን ጣሃራ ተብሎ ይጠራል ይላሉ። አጣሃራቱ እንግዲህ ጣሃራ የምንለው ነገር የሚሰበስባቸው እንግዲህ ምን አለን? ሶላትንና መሰሎቿን የሚያስፈቅድ የሆነ ተግባር ነው አለን። ሶላትና መሰሎቿን የሚያስፈቅደው ተግባር ምንድነው ብሎ መጠየቅ ነው ቀጥሎ። ምንድናቸው እነዚህ ሶላትና መሰሎቿን የሚያስፈቅዱልን ተግባራት ምንድናቸው? ወጪም ተግባር ነው ብለን ጀምረናል። ስለዚህ እነዚህ የሚያስፈቅዱልን የሆኑ ተግባሮች አራት ናቸው በጠቅላላው። ምንድናቸው? ስንት ናቸው? አራት ናቸው። አንደኛው ሐቂቃ ሶላትና መሰሎቿን የሚያስፈቅድ አይደለም ሐቂቃ። ነገር ግን ለሶላትና መሰሎቿ መፈቀድ መንደርደሪያ እንዴት እንደሆነ እናብራራለን ኢንሻአላህ። የመጀመሪያው ጣሃራ ሶላትና መሰሎቿን የሚያስፈቅደው ተግባር ውዱእ ነው። ውዱእ ሁለት አይነት ነው። ውዱእ ስንል ኪታቧን እያብራራን ስንመጣ ሁሉም ይታወቃል፣ ግን ውዱእ ስንል ሁለት አይነት ነው። አንደኛው የውዱእ አይነት ምን አይነት ነው? ሊረፍዒ ሐደሲ የሚደረግ ውዱእ ነው። ከሰውነት ላይ ሶላትን ከልካይ የሆነውን ነገር ለማስነሳት የሚደረግ ትጥበት ማለት ነው። ይሄ ውዱእ ይባላል። ይሄ ግዴታ የሆነው የውዱእ አይነት ነው። ልክ ለሶላት እንደምናደርገው ለሶላት ውዱእ እንደምናደርገው ማለት ነው። ይሄው ራሱ ሱና አለው። ለምሳሌ ለምንድነው ውዱእ የምናደርገው? ሱና ያለው ከመተኛታቸው በፊት ውዱእ ታደርጋላቸው። ልክ መሰል ነገሮች ማለት ነው። ሁለተኛው ከሱ ጋር ተያይዞ የሚመጣው ይሄ ልጉስሉ መታጠብ ነው። ልጉስሉ ግል አክበሪ ነው። ትልቁን የሆነውን ከሰውነት ላይ ያለ ቆሻ ለማንሳት ነው። ምንድነው እሱ? ጀናባ። ሰውየው ጀናባ በሚሆንበት ጊዜ ለሰላት ምን መሆን አለበት? መታጠብ ይኖርበታል። ለሰላት መታጠብ ይኖርበታል። መርሐባ። የሱና ትጥበት ደግሞ ምን እላቸዋል? የሱና ትጥበት ምን እላቸው? ለምሳሌ ለዒድ ሰላት መታጠብን የመሰለ ሰው ለዒድ በሚወጣበት ጊዜ ይታጠባል። في مذهبنا بمذهب الشافعي لجمعه ميدረግም ትጥበት ሱና ነው። ስለዚህ الغسل للجمعه ለጁማ ሚደረግ ትጥበትን የመሰለ ለዒድ ሰላት የመሰለ መታጠብን የመሰለው ነገር ምን እንደዋለን? ይሄ መታጠብ ውስጥ የሚገባ ነው። ሶስተኛው እዚሁ ጋር አብሮ ተያይዞ የሚመጣው ተየሙሙ ነው። ተየሙም አንዱ ጣሃራ የምናደርግበት መንገድ ነው። ምን ካላገኘ ውሃ ካላገኘ መርሐባ። ተየሙም እንግዲህ ዋጅብ ብቻ ነው ያለው። በግዴታ ስለሆነ የምንጠቀመው ለዋጅብ ብቻ ነው የምንጠቀመው፣ ሌላ አማራጭም የለውም ተየሙም። አራተኛው ኢዛለቱን ነጃሰቲ ነው፣ ነጃሳን ማስወገድ ነው። በሐቂቃ ምንድን አይደለም ብያለሁ። በሐቂቃ ማቱስተባሁ ቢሂ ሶላቱ ወነህዊሃ አይደለም። ሶላትና መሰሎቿን የምናስፈቅድበት የሆነ ተግባር ነው እንዴ? አይደለም። ነገር ግን ለዛ የሚያንደረድር ነው። ለምን? ነጃሳ ሰውነት ላይ ካለ ሰውነት ላይ ያለው ነጃሳ ካላስወገድከው አየህ፣ ሶላት መስገድ ትችላለህ? አትችልም። የምትሰግድበት ቦታ ላይ ያለው ምንጣፍ ላይ ነጃሳ ከነካው ሰላት መስገድ ትችላለህ? አትችልም። ነገር ግን ይሄ ፊዕል ይሄን ብታስወግደውም ሰላት ይፈቀድልሃል? አይፈቀድልህም። ምን ያስፈልግሃል? ረፍዕ ልሐደስ ያስፈልግሃል። ሐደሱን ማስወገድ ያስፈልግሃል አይደል? ስለዚህ በሐቂቃ እሷ ምን አይደለችም? ፊዕሉን ማቱስተባሁ ቢሂ ሶላቱ ወነህዊሃ አይደለችም። ነገር ግን ወደዛ የምታዳርስ ነገር ናት። ኢዛለቱ ነጃሰቲ ሁለት አይነት ናቸው። ኢማ የኩነ ቢዲባኺ አንደኛው በመሞቱ ምክንያት ከጣሃራነት ወደ ነጃሳነት የሚቀየርን አካል ቆዳ ለማንጻት የሚደረግ ማለት ነው፣ የዲባሁ እንለዋለን። ሁለተኛው የኢንቂላቡ ይባላል። ኢንቂላቡ ማለት በተፈጥሮ ምንም ነገር ሳይገናኘው በራሱ ሁነቱን የሚቀይር ነገር። ለምሳሌ ከንቂላቡል ኸምሪ ኸለን እንላለን። ለምሳሌ ጠላ ምናምን ወይ ጠጅ ምናምን የሚያሰክር መጠጥ ብትተወው በራሱ ምን ይሆናል? በራሱ ንጹህ ይሆናል፣ ከስካሩ ይወገዳል። ግልጽ ነው። ኢንቀለበል ኸምሩ ኸለን እንላለን።
مفهوم مرحبا ስለዚህ አሁን እነዚህ ምን ላቸው ነገሮች አራቱ መቃሲዱ ጣሃራቲ ይባላሉ መቃሲዱ ጣሃራ ይባላሉ ስለዚህ ስለ ጣሃራ ስናወራ ስለ አራቱ ነገሮች ነው የምናወራው ኢማ ስለ ውዱ ወኢማ ስለ ጉስ ወኢማ ስለ ተየሙ ወይንም ደግሞ ስለ ኢዛለቱ ነጃሰቲ ነው የምናወራው ነጃሳን ስለማስወገድ ነው ስለ አራቱ ነገር ነው ኪታቡ ጣሃራ ተቅላላ የሚያወራው ማለት ነው አሁን እንግዲህ ውዱ ምንድነው ነገር ደግሞ እነዚህ ደግሞ ማንጭ ያስፈልጋቸዋል አሁን ውዱ ተግባሩ ነው አለ ውዱ ምንድነው ተግባሩ ነው ቀጥሎ ጉስል ወይም ትጥበት ተግባሩ ነው ተየሙ ተግባሩ ነው አይደል እነሱ የሚደረጉበት ነገር ደግሞ ያስፈልጋል እነሱ የሚደረጉበት ነገር ለምሳሌ ውዱ በመንደም ተታደርገው በመንደም ተታደርገው ውዱ በድንጋይ ነው ወውሃ ማለት ከዛሪ ስለዚህ ሙጣሂር ያስፈልጋል ማለት ነው ይሄ ምን መቃሲድ ጣሃራ ነው እሱ ነው ሙጣሂር ያስፈልጋል ውዱ የምታደርገው ምንድነው በውሃ ነው ትጥበት የሚደረገው ምንድነው በውሃ ከሌሉስ በአፈር አፈር በተየሙም ሳይሆን ተየሙም ድርጊቱ ነው በምን የምታደርገው ስለዚህ ወይ ውሃ ነው ቀጥሎ ያለው ምንድነው ማጽጃው አፈር ነው ሁለቱም ላይ ሆኑ ይችላሉ ሶስተኛ ሌላ ማጽጃ አለ ነጃሳ ማስወገድ ይፈልጋ አንድ ሰው ከሰውነቱ ላይ በምን መጠቀም ይችላል ውሃጣችሁ አይደል አፈርም ይለም ድንጋይ ነው ሀጀሩ ልስቲንጃ አይደል ለስቲንጃ ምን ተጠቀመው ድንጋይ ሶስተኛው ሙጣሂር ሱ والمعتمد في المذهب هو المخفف ليس المطهر تلك كتابو يتقرو تاوقطالاچو لكن هذا مخفف ليس مطهرا من له لكن تخفيف بسرا كن يمن سرا يسرا نو وها بليلبت عفر بليلبت ونيتا لا يصدال له نونا حجر الاستنجاء አራተኛው የዳቢሁ ቆዳ ለማጽዳት ወይም ቆዳ ለማላም የምንጠቀምበት መሳሪያ በምን ሊሆን ይችላል በቢላ ሊሆን ይችላል አይደል በመላጭ ሊሆን ይችላል አይደል አይታችኋል ክፍለ ሀገር ቆዳ ተወጥሮ ክፍለ ሀገር ለሰውስ ታቃላችሁ ቆዳ ይወጠርና ምን ይደረጋል ይል ይፋጋል አይደል በመላጭ ይፋጋል ያ መላጫው ምንድነው ሙጣሂር ነው እነዚህ አራቱ ደግሞ ምን ይባላል ወሳኢሉ الطهاره يبالال وسائل الطهاره يبالال اهون يطهارا واناوچون كفلوچ ያወቅን ማጽጃዎቹን ማወቅን واناዎቹ ምንድናቸው አለ الوضوء والغسل والتيمم وازاله النجاسه ينوال الناسون ደግሞ ለማጥራት ምን ተቀምበት ምን ምንድነው الماء وهانو تراب افر ነው وحجر الاستنجاء دينጋይ ነው አራተኛው ምንድነው الدابغ ነው አሁን ስለ ጣሃራ ስናወራ ስለ እነዚህ 8 ነገሮች ነው የምናወራው ማለት ሌላ ምንም مساله የለም በቃ كتاب الطهاره ሲባል ስለ እነዚህ ነገሮች ነው የምናወራው ወይ ወይ ውዱ ስለምናደርግበት ነገር ይሆናል ስለ አደራረጉ ሊሆን ይችላል ወይንም ደግሞ ማደረግ ስለሚያስገድዱ ምክንያቶች ሊሆን ይችላል ግልጽ ማለት ምን እንደሚያበላሻቸው ምን እንደሚፈቀድላቸው ምን እንደማይፈቀድላቸው ነው የምናወራው ማለት እዚህ كتاب الطهاره ሲና ስንል ማለት كتاب جمع كل هذه المسائل مالته ها نزيون له طياقيوج يسبسبه نو مالته قال المصنف رحمه الله عليه منالو ودياونو سلمن غبو فصلون فصلون لينو فصلون لينو لينو مالته مالته هي الهاجزو مالته كلكاين يا يلفون بر باب بر زغان لاديس باب بر كفتال مالته اهون سلمن ياورنا نبر قدم بلا سلا طهارانا مننتو ياورنا نبر አሁን ስለሱ ዘግተን አዲስ ነገር سنጀምር ይሄ ፈስል ይባላል ምን ይባላል ፈስል ይባላል ሁሉም kitab غالبا በአብዛኛው ብዙ ፍሱሎች አሉት ብዙ ክፍሎች አሉት ለዮች አሉት በእያንዳንዱ ፍሱሎች ፈስሎች ስር ደግሞ ብዙ መሳኢሎች ብዙ ጥያቄዎች ይብራራሉ በአብዛኛው አንዳንድ ጊዜ ግን አንድ kitab አንድ ፈስል ሊኖር ይችላል አንድ መሳአላ ብቻ ሊያብራራ ይችላል ያ مرحبا نبينا محمد صلى الله عليه وسلم لا يقبل الله صلاه بغير طهاره بغير طهور سلالو يا لنصحنا صلاه يلم سلالو نصحنا مندنو معناتنو يا صلاه مسراتو معناتنو نصحنا يا صلاه مسراتو لذلك صلاه طهاره سناورا فعل ما تستباه به الصلاه ونحيا يالنو لذانو واليوم قال لينو فصلون لينو المياه الا ايه فصل المياه راس لمن دينو معناتنو سله وها نو وها من دينو بلنال كاراتو مازجا منجدوج اندو اندو اهو سله سولي جمرنو معناتنو
አንዋኡ ልሚያህ የውሃ አይነቶች። የውሃ አይነቶችን ቀድሞ ማወቁ በውሃ የሚደረጉ ጣህራዎችና ጣህራ የሚደረግባቸው ነው የማይደረግባቸው ውሃዎች ለመለየት ነው መጀመሪያ። ማንኛውም ውሃ ጣህራ ይደረግበት አይችልም ማለት ነው። አንዋኡ ልሚያህ ያለ የውሃ አይነቶች አለ። አልሚያሁ ለቲ አለ እነዛ የውሃ አይነቶች የጁዙ አይ የሚያስበቁ የሆኑ ምን ዩሽራኡ ተጥሂሩ ብሂ ማለት ነው። በእነሱ ጣህራ መደረግ የሚፈቀድበት የሆነ የውሃ አይነት ሰብዑ ሚያህ ናቸው። ሰባት የውሃ አይነቶች ናቸው። ሰባት የውሃ አይነቶች ናቸው። የመጀመሪያው ማኡ ሰማኢ ነው። የሰማይ ውሃ ነው። የሰማይ ውሃ ምንድን ነው? ዝናብ ነው። የሰማይ ውሃ ነው። ዝናብ አንዱ ጣሃራ ከሚደረግባቸው የውሃ አይነቶች መካከል አንደኛው ነው አለ። አላህ ሱብሓነሁ ወተዓላ ከሰማይ ውሃን እናወርዳለን ዩጠሂረኩም ቢሂ እንዳለው ማለት ልትጸዳዱበት ልትነጹበት ዘንዳ ማለት ነው። በምኑ? በውሃ። ስለዚህ ይሄ ከውሃ የሚወጣ ነገር ከሰማይ የሚወርድ ነገር ምንድን ነው? ማኡል መጠሪ የዝናብ ውሃ አንደኛው የውሃ አይነት ነው። ሁለተኛው ወማኡ አልባህሪ የባህር ውሃ ነው። የባህር ውሃ ነው። ባህር የምንለው ልክ እንደ ምናውቀው ባህር ማለት ነው። ምንም የተለየ ነገር የለም። የማይፈስ የሆነ በአንድ ቦታ የተከበበ የሆነ ተለቅ ያለ ውሃ ማለት ነው። ይሄ ምን ይባላል? ባህር ይባላል። ማኡል ባህር ይባላል። ሶስተኛው የውሃ አይነት ማኡን ነህሪ ነው። የወንዝ ውሃ ነው። የወንዝ ውሃ ስንል ያልተገደበ የሚፈስ የሆነ መጀመሪያና ማብቂያው በውሃ የሆነ ማለት ነው። ማኡን ነህሪ ይባላል። አራተኛው ወማኡል ቢእሪ ነው። የጉድጓድ ውሃ ነው። የጉድጓድ ውሃ ነው። ይሄ የጉድጓድ ውሃ በተፈጥሮ የሚሰበሰብ የጉድጓድ ውሃ ሊሆን ይችላል፣ ወይማ ሰዎች በጉድጓድ ውስጥ ሰብስበው የሚያስቀምጡት ውሃ ሊሆን ይችላል። አሁን ሙጥለቅ ነው ቃሉ ማኡል ቢእሪ ነው ያለው። ወማኡል ዓይኒ የምንጭ ውሃ፣ የምንጭ ውሃ ማኡል ቢእሪ ስንል የጉድጓድ ውሃ ስንል የዘምዘም ውሃ ስንል ያው እዚህ ውስጥ የሚገባ ነው ማለት ነው። እዚህ ውስጥ የሚገባ ነው። በጠቅላላው እዚህ ውስጥ የሚገባ ነው። አሁን በእነዚህ የውሃ አይነቶች ምን ማድረግ ይበቃል ነው? ጣህራ ማድረግ ይበቃል። በዘምዘም ውሃ ጣህራ ማድረግ ይበቃል። ውዱእ ማድረግ ይበቃል። አድርገህ ታውቃለህ? ይቻላል። አድርጋችሁ ታውቃላችሁ? መርሐባ። ነጃሳ አስወግዳችሁ ታውቃላችሁ? ነጃሳ ማስወገድ አስወግዳችሁበት ታውቃላችሁ? ሰውነታችሁ ላይ ነጃሳ ነክቶ የልብሳችሁ ላይ ነጃሳ ነክቶ በዘምዘም ውሃ አጥባችሁ ታውቃላችሁ? ውዱ ብቻ እንታረጉበት። መርሐባ። ውዱ ብቻ አድርጉበት፣ ከውዱ ውጭ እንዳታደርጉበት ማለት ነው። ወማኡል ቢእሪ ወማኡል ዓይኒ። ወማኡል ዓይኒ ማለት ከአፈር ስር ከድንጋይ መካከል ከሰው ልጅ እጅም ቢሆን የመነጨ ማንኛውም ውሃ ሊያንን ሚን አሳቢዕ ነቢይ ሰለላሁ ዐለይሂ ወሰለም ምን ፈልቋል? ውሃ ፈልቋል። ስለዚህ ወዛከ ዩሰማ ማኡል ዓይኒ፣ ማኡል ዓይኒ ነው የሚባለው። ከሳቸው ከፈለቀው ውሃ ውዱ ማድረግ ይቻላል? ይቻላል። አማ ኢዛለቱ ነጃሰቲ ላ እግር ነው። ግልጽ ማድረግ እስካሁን ማረ። ወማኡ ሰልጂ በረዶ። አሰልጅ ቢልሙሰለጂ የበረደ ማለት ነው። ግልጽ ማለት በሚያቀዘቅዝ ነገር በረዶ የሆነ ማለት ነው። ማኡል ሰልጅ ማለት ወማኡል በርዲ አለት የበረዶ አለት ወይም ግግር በተፈጥሮ ባለ ምክንያት የተገገረ የሆነ እንደሆነ ይሄ ምን እንለዋለን? እነዚህ ሰባት የውሃ አይነቶች ለማጽዳት ጥቅም ላይ መዋል ይችላሉ አለን።
አሁን እንዴ ዝም ብለን ስናያቸው ምን አይነት ውሃዎች ናቸው? ወይ ከሰማይ የሚወርዱ ናቸው? ወይ ከምድር የሚፈልቁን ያየነው? ሌላ ዮሐንስ አይተናል? አላየንም። ስለዚህ እነዚህን سنሰበስባቸው ምን እንላለን? ኩሉ ማኢን ሁሉም የውሃ አይነት ናዚልን ሚነ ሰማይ ከሰማይ የወረደም ቢሆን او خارج من الارض ويمكن مدير يوطان بيون وبقي على اصل خلقته يقوي اندهونا بتفطرو ما عندنته لاي فهذا الماء يهي وها من يبال ماء طاهر مطهر يصح به الوضوء والغسل وازاله النجاسه ماننيوم يوها اينت بتقلال كسماء يوردن بيون كمدير يفلقن بيون በተፈጥሯዊ ማንነቱ ላይ እስከቆየ ድረስ ምን ይያልኩ ነው? በተፈጥሯዊ ማንነቱ ላይ ላይቆይ ይችላል? ምን ሊሆን ይችላል? ከዝና ውሃ ሰበሰብ ሳሙን ኦሞ ከተትክበት በተፈጥሯዊ ማንነቱ ላይ ቆይቷል? አልቆየም ማለት ነው። ተቆጥተናል አይደል? በባልዲ ውሃ ቀዳ ወይም ከምንጭ አመጣ እዛ በባልዲ አስቀመጥከው ዘአፈራን ጨመርክበት ወይ ምንድነው ዘአፈራን በማንኛ ዘፈራ ነው አይደል? ጨመርክበት ያውሃ በባ በማንነቱ ላይ ቆይቷል? አልቆየም። በተፈጥሯዊ ማንነቱ ላይ የቆየ እንደሆነ ከሰማይም ወርዶ ከምድርም ወጥቶ ሲያበቃ ያ ምን ይባላል? ምን ይባላል? ንጹህ ውሃ ይባላል። በሱ ጣሃራ ማድረግ ይበቃል? በእነዚህ ሰባት አይነቶች ውሃም ቢሆን ማለት በሱ ጣሃራ ማድረግ ያበቃል? ውዱእ የሚደረግበታል? አይ ትጥበትም ይቻላል? ነጃሳ ማስወገድ ይቻላል። ግልጽናል? الا ماء الزمزم وماء العين التي خرج من اصابع النبي صلى الله عليه وسلم ሁለቱ ሲቀሩ ይሄ مذهبنا في مذهبنا كراهه ነው بنسو ازاله النجاسه ሲቀر ودو ما درج ይቻላል ወስልም ይቻላል اما ازاله النجاسه دي كراهه اهون لطهاره የሚያገለግለውን የመጀመሪያውን ክፍል ممقاصد الطهاره አራተናቸዋልን አልውዱኡ ወልጉስሉ ወተየሙሙ ኢዛለቱ ነጃሰቲ ነው። እነዚህን መስራት የምንችለው በመንድ ነው? መጀመሪያ በመንድ ነው? በውሃ ነው አለን። የውሃውን አይነት ምን አለ ነገር? አይ የውሃውን አይነት ነገር ምንድነው? ውሃ ጣሃራ ማድረግ የሚቻልበት የትኛው የውሃ አይነት ነው? ማንኛውም ከሰማይ የወረደ ወይም ከምድር የፈለቀ በተፈጥሯዊ ማንነቱ ላይ ከቆየ ምን ይባላል? ማኡን ጣሂር ጣሂር ነው ሙጣሂር ነው እሱም ንጹህ ነው። ሌላም ነገር ማንጻት ይችላል። እንደዚህ አይነት ውሃ ጣሁር ይባላል። ጣሁር ይባላል። مرحبا አሁን ከም እንግዲህ መቆየት ላይ ይችላል ማለት ነው። በተፈጥሯዊ ማንነቱ ላይ ላይቆይ ይችላል። የማይቆይ ስላለ የውሃ አይነት ከማንጻት አንጻር ልጥና አይደል? ለውዱና ለተጥበት ከመጠቀም አንጻር ለስንት ይከፈላሉ ይል ነው? ለአራት ይከፈላሉ። ለአራት ይከፈላሉ። مرحبا لان الماء اهم وسيله من وسائل الطهاره سلونه معناتنا اهون وها لارات يكفل الله كمن انصار ايوا من اينت وها نو نصح نو يا صدى ليلى نجر وين سله نفسه بتشا نو نصح نو ليلى نجر يا صدى وينم دغمو هي وها تقم يلو يتنجس نو لمالت لارات يكفل الله يا وها اينتوج مرحبا ثم المياه على اربعه اقسام وهم يبالو نجر بارات كفل لاينا ولا بارات كفل لاينا يا مجمره كفل مندنو علن طاهر مطهر طاهر نو لنفسه نصح نو لراسه لراسه مندنو نصح نو مطهر لليلام دغمو يا صدا يشلال غير مكروه دمو يتطلى ايدلم اهون انزي 3 قالات مسرطاوي ناتشو يي عينت وها سمو من يبالال الماء المطلق بار الماء المطلق بار ماء المطلق لك هنا وها مالت ሁለተኛው አይነት አለ وطاهر لراسه نصحه ومطهر ليلام ደግሞ ለማጽዳት ያገለግላል ግን ምን አይነት ነው مكروه ነው يتطلعن اهون ሁለቱ የውها አይነቶች بحقيقه القسم الاول والثاني عند አይነት ናቸው عند አይነት ናቸው ግልጽናል? በአንድ ክፍል መሰብሰብ ይችላል። ምን ብለን? ان الماء ينقسم الى ثلاثه اقسام ብለን ለሶስት ይከፈላል ውሃ ብለን ክፍል 1 እና ክፍል 2 አንድ ላይ ያደረኳቸው ማለት ነው። مفهوم?
የመጀመሪያው ክፍል ምንድነው አለ? ማኡን ጣሂሩን ንጹህ የሆነ ውሃ ነው። ወሙጣሂሩን ሌላም ደግሞ ያጸዳል አለ። وهذا الماء من يبالال من يبالال الماء الطهور يبالال الماء الطهور يبالال اسمه راسه الماء الطهور يبالال طاهر نو مطهر نو هذا ماء الطهور يبالال ايه ماء الطهور لولا تكفلال مفهوم لولا تكفلال مننا من تبلو مكروه يوننا يتطلعنا يال تطلع غير مكروه نلوال يتطلعنا يال تطلع بلا نكفلوال مرحبا ንጹህ ሆኖ ሲያበቃ ሌላም የሚያጸዳ ሆኖ ሲያበቃ የተጠላ የሆነ የውሃ አይነት የትኛው ነው ካልን الماء المشمس ነው الماء المشمس በውሃ የሞቀ በምን በፀሐይ የሞቀ የሆነ ውሃ ምን ይባላል طهور مكروه ይባላል ንጹህ ነው طاهر ነው ለነፍሱ ሌላም ነገር ለማጽዳት ያገለግለ ነገር ግን የተጠላውሃ ነው የተጠላውሃ በዛ ከመድረግ አለ ማድረግ ይመረጣል እንደማለት አለ ማድረግ ይመረጣል ይሄ الماء المشمس من له يتኛው ነው ምን አይነት ውሃ ሲሆን الماء المشمس من له በማንኛውም ማዕድን በሆነ እቃ ተቀምጦ ሲያበቃ غير الذهب والفضه ከወርቅና ከብር ውጪ በተሰራ በማንኛውም የማዕድን እቃ ላይ ተቀምጦ ሲያበቃ ሞቃታማ በሆነ በረሃ ሀገር ላይ في شده الحر እንጾናል በጣም ሞቃት በሆነበት ወቅት ላይ አውጥቶ ሜዳ ላይ ተቀምጦ በፀሐይ የተንቀለቀለ የሆነ ውሃ ምን ይባላል ማለት ነው مشمس ይባላል الماء المشمس ስለዚህ ቤታቹ ለምሳሌ ለምሳሌ በኒኬል ኒኬል አለ አይደል ኒኬል ምንድነው ወይ አሉሚኒየም ነው ወይ ብረት ነው አይደል ማዕድን ነው አይደለም ማዕድን ነው በኒኬል ውሃ አድርገህ እልም ያለ ፀሐይ ላይ አዲስ አበባ መቼም አሁን እንደዛ ሆኗል ይመስለኛል ፀሐይ ሆኗል ይመስለኛል አይደል ፀሐይ ሆነበት ቦታ ያለ ለምሳሌ አፋር አፋር ለምሳሌ አፋር ሰመራ ላይ በኒኬል አድርገህ ፀሐይ ላይ አድርገው ስታበቃ ስትመጣ ውሃ ምን ሆኗል በፀሐይ ሞቋል በዚህ ውሃ መጠቀም መክሩህ ነው የተጠላ ነው ለምን በሰውነት ላይ ጉዳት ያስከትላል ተብሎ ስለሚታመን በሰውነት ላይ ጉዳት ያስከትላል ተብሎ ስለሚታመን እንጂ ውሃው ምንድነው ንጹህ ነው በሱ ውዱ አድርገው ሰው የሶላት ቢሰግድ ሶላቱ ይቻላል ችግር የለም الماء طهور طاهر نو مطهر نو لكن مكروه نو على ما ادركو كن وددال معناتاچن عندان دي وها عينت دغمو الله بنفسه طهارا هون هي مندني يالكوت طاهر ومطهر مكروه ني يالنو او مصنفو يالذكرو يالانساو دغمو زيرا يالو وهاو طهور نو نصو نو لنفسهم يا صدال لينا نغر كن دغمو بسو ودو ما ادرك ايتشال بسو متطاب ايتشال بسو متتقم حرام نو بسو ستقمو سويو صلاه بيسجدس صلاته يفقدال من اين توهان من اين توهان من اين توهان من اين توهان مسراش جوال هذا مستعملوه مجمرونهم طاهر مطهر وسط القبا طاهر مطهر وعلن نصوه نو ليلا ما غير يصدال لا لكن استعماله حرام لمثال يتسرقوها الماء المغصوب يتكمواها لمثالي عند سوز يا هايلاند غستو متاو ينم بهايلاند وها يزوال غلبتنيا نين بلك وها يلم قمتهو متى ودو بتادرغبس انا زاد الماء المغصوب حرام صلاتو كن يتشال تشكر له ولكن انت وانجلنيا انت وانجلنيا نق وها وراسو طهور هو سي ابقا كن استعماله حرام ليون يشلال متتقمه حرام ليون يشلال متتقمه مليون يشلال مكروه ليون يشلال يتطلع ليون يشلال مكروه ميونه متي نو قلت كمثل الماء مشمس بصحاي اندنغركواچو يتككل وها كونا وينب دغمو يتكما وها كونا وين يسرك وها كونا بنغرو حرامنت مكنيات وها من هنا متتقمه حرام هو معناته سو يوبن متو صلاتو بيسجد بس صلاتو باطل نو انلم مفهوم بلزنا يا مرحبا اهون يا مجمرو كفل من دنو عالم طاهر مطهر
مكروه ነው አለ طاهر مطهر مكروه ነው አለ ሌላኛው ሁለተኛው ደግሞ طاهر مطهر غير مكروه ነው ያለው እኛ ግን አንድ ሰበሰብ ነውና ምን ይባላል ይሄው አለ الماء الطهور ይባላል አንዳንድ ጊዜ ከራሃ ሊሆን ይችላል አንዳንድ ጊዜ ሐራምም ሊሆን ይችላል አንዳንድ ጊዜ መጠቀም የሚፈቀድም ሊሆን ይችላል ሁለተኛው ክፍል እሱ ራሱ የተቀሰው ነው ሙሰኒፉ የተቀሰው ነው ምን አለ وطاهر غير مطهر አለ لا نفسه نصون وهو طاهر مفهوم قلت انا غير مطهرين قلنا اصدا من نفسه طهران ايهم لولتي كفلان لولتي كفلان يمجمره من دنا له ها الماء المستعمل تكم لا يهواله يوها عينتنا ولا تكم لا يهواله يوها عينت من معناته تكم لا يهواله يوها عينت تكم لا يوالى يوهينت مالا من مالته تكم لا يوالى يوهينت الماء المستعمل هو ما استعمل في فرض طهارة وكان دون القلتين مالا كهولت قلت بتاچونو سيابقا اندو لمغبابات ياكل قلت سلاعوقن اهو قلت برميل بلوت ايه كجدام يمطا برميل تاقالاچوا بلوت لمثال ياكل راسو نو مالتي ارلم ها انداتيزوسو راسو نو مالتي ارلم جن لمغبابات ياكل ለመጓት ያክሉ ቁለተይን እናብራራ ለምን እንደሆነ ይመጣ ራሱ ባቡ ከሁለት በርሜል በታች ሆኖ ሲያበቃ ወሃው ወፉ ሆኖ ሲያበቃ አንድ ግለሰብ ግዴታ ለሆነ ጣሃራ የተጠቀመበት የውሃ አይነት ከሆነ ምን ይባላል ያ ውሃ الماء المستعمل ይባላል ጥቅም ላይ ያለው ውሃ ይሆናል ባልዲ ለምሳሌ አንድ ባልዲ ውሃ እጁን ከቶ ውዱ አደረገበት ሰውየው ባልዲ ላይ ለምን ለምን ለፈጅር ሰላት ይሄዋ ምን ሆኗል الماء مستعمل ሆኗል እኔ ደሞ መጣሁና ለሰላት ዱሃ ባልዲ ያገኘው ሄጄ ውዱ አደረኩበት እሱ مستعمل ሆኗል ما هو مستعمل ሆኗል አልሆነ ለምን እንደ ያደረኩት ለተጅዲድ ነው ውዱን ለማድረግ ለምን እንደደረኩት ውዱን ለማድረግ ምን እንደደረኩት ለጽናለ ወይንም አንድ ሰው ውዱ ማድረግ ፈለገ ቁርአን ለመቅራት በባልዲው አግኝቷል ተጠቀመበት ያ ሰው ይጠቀመው ነው ይሄ ሰው የማምስተመል ይጠቀመው የተጠቀመው አይሆንም ማምስተመል አይሆንም مستعمل ለመባል ይሄንን ትርጓሜ ማሟላት አለበት ምን አይ ምንድነው ትርጓሜ مستعمل ለመባል مستعمل في فرض طهارتي قديتا لو هنا طهاراتك املا يوالا وهمون اللبت ግዴታ የሆነ ጣህራ ማለት ለምሳሌ ምንድነው? ሰላት ወቅቱ ገብቶ ሲያበቃ ውዱ አጥፍተሃል ወይ በሽንት ወይ በመናምን በለው ውዱ ማድረግ አለበት ይለብህ ያ ምታደርገው ውዱ ግዴታ የሆነ ውዱ ነው አይደለም? እ? ግዴታ የሆነ ውዱ ነው አይደለም? ነው ፈርድ ጣህራቲ ነው ወይንም ደግሞ ጀናባ ሆኗል ሰውየው ሰላት ወቅት ገባ አሁን የሚያደርገው ትጥበት ግዴታ የሆነ ትጥበት ነው አይደለም? ነው ይሄንን ውሃ ይሄን ባልዲ ውሃ አምጥቶ ቢጠቀመው ምን ይሆናል? ማኡን مستعمل ለማኡን مستعمل የተጠቀመው ውሃ ባህር ኮንስ ለምሳሌ ጀናባ ነው ሰውየው ሰላት ወቅት ገባበት እዚህ ጋር ኩሬ አየ ይሄን የሚያል ኩሬ ሳሙና ተቀባ ምናምን አደረገ ወይስ ዝም ብሎ ገባ ውሃውስ ለምን ተጠብ ነው ይተው ማለት ነው ዋውስ ገብቶ ዋኝቶ ሰውነቱን በሙሉ ውሃ አስነክቶ ወጣ ሰው እየተጠቀመው ነው ምንድነው ለጀናባ ነው አይደል ጀናባ ምንድነው ፈርዱ ጣሃራ ነው ግዴታ የሆነ አይደለም መጣሃራቱ ግዴታ ነው ከጀናባ አንድ ይሄ ውሃ ማምስተመል ይባላል አይባልም ለምን በረካ
ይሄ ከሁለት ቁለት በላይ ነው። ስለዚህ الماء المستعمل የሚባለው ምን አይነት ውሃ ነው? مستعمل لفرض طهاره لفرض طهاره بقى وكان دون القلتين كولت قلت بتاعتهم سي بقى مفهوم جبتوا على ها جبتوا على ولا لا انسى مرحبا اهون ماء المستعمل من له من اين تنال من دون قال عندنا في طهارتي واجب او في طهارتي فرضي تكمل يا عالم هون البت اهون ايش من اوطى لنفل طهارتي لسنه يتدرج طهران بمولو اوطالن يا ماء المستعمل ايبال لمثال عند سو متانا ابو الكريم متانا كصلاه وقت مغبات بفيت ودو مجدد فلقه دوحه على مسجد متانا من ادرجه ببالدي وها لاي ودو ادرجه من قرطوطال كاجو تنطباطبو منامن وها مريت لاي بفيستانن بلوت ببالديون بلوت يقرو وها لا ارلا يا مندنو الماء المستعمل تكمل يقول الله تنستو هيدا اني متاهو ለዙሁር ሰላት ውዱ ማድረግ ፈልኩ ባልዲውን ያለው ውዱ ባደርግበት ይቻላል ምን አይባልም مستعمل አይባልም መጀመሪያውንም የተደረገበት ለምንድን ነው ሱና ለሆነ ጣሃራ አንድ ሁለተኛ ይሄ ሰውዬ ባህር ላይ ሄዶ ወይ ኩሬ ላይ ሄዶ ወይ ሰፋ ያለ ምንጭ ላይ ከሁለት በርሜል በላይ በርሜል ለመግባባት ነው ያለው ብያቸዋለሁ አይደል ከሁለት በርሜል በላይ የሆነ ውሃ ላይ ሄዶ ለዙሁር ሰላቱ ውዱ አፍርሷል ለዙሁር ሰላት መጣና ውዱ ማድረግ ፈለገ ውዱ ሲያደርግ ቢታጠብበት እኔ ደግሞ መጥቼ እንደገና ቢታጠብበት مستعمل ይባላል አይባልም ለምን መጀመሪያውን ውሃው ከሁለት ቁለት በላይ ነው مفهوم እዚህ ላይ ለውሃ አለ غير متردد في بشريت باكالو ላይ እንደው ሲመላለስ የነበረው ውሃ አለ አይደል متردد على العدوي هنا ማለት ነው አካሉ ላይ ሲመላለስ ይሄን ዘብዘብ ባድርጊ ወሃብዬ ባድርግበት مستعمل አይደል المستعمل الذي انفصل عن العدوي انما مستعمل الى الله مفهوم مرحبا አሁን የመጀመሪያውን ክፍል ነገረን አይደል ይሄ የትኛው ክፍል ያወራ ነው ጣሂር ነው ለነፍሱ ንጹህ ነው ሌላ ነገርም ግን ማጣሐራት አይችልም مستعمل ከሆነ ማጣሐራት አይችልም ሁለተኛው ለነፍሱ ጣሃራ ሆኖ ሲያበቃ غير مطهر يهونه يوها عينت الماء الذي تغير بشيء خالطه من الطاهرات الماء وهانه على يوها عينت الذي تغير يتغير يهونه وهانه بشيء بانداش نجر خالطه يتدبلقبت يهونه من الطاهرات نصكونو نجروش استولوا اياله يالو ያለ ያለው የውሃ ሆኖ ሲያበቃ ምን ተቀላቀለበት ንጹህ የሆነ ሌላ ነገር ተቀላቀለበት ንጹህ የሆነ ነጃሳ የሆነ ነገር አላልኩ ነጃሳ የሆነ ነገር ከተቀላቀለበትማ ምን ሆነዋል ውሃው ይነጀሳል ይነጀሳል ከሁለት ቁለት በታች ከሆነ በመቀላቀሉ ብቻ አሁን ግን ቢሸይን خالطه من الطاهرات ንጹህ የሆነ ነገር ገብቶ ተቀላቀለበት ለምሳሌ ሳሙና አምቦሃ በረካው አምቦሃ ወይ ኮካ ወይ ሳሙና ያ የተቀላቀለበት ነገር የበዛ ሆኖ ሲያበቃ የውሃ ስምነቱን የሚቀይረው ከሆነ ምን ይባላል فهذا ماء مسلوب الطهورية ይባላል ጣሃራነቱ የተሰለበት ውሃ በነፍሱ ምንድነው ጣሃራ ወይ ሳሙና ከተነበት ወይ ቀለም ሐብር ከተነበት ስናየው ምን ሆነል ንጹህ ሆኖ ቀለሙም ንጹህ ነው ጣሂር ነው ውሃም ጣሃራ ነበር ነገር ግን ምንን ቀየረበት ውሃም ያስብለውን ማንነቱን ሰለበበት ውሃም ያስብለውን ማንነቱን የሰለበበት እንደሆነ ولو كان الذي خالطه من الطاهرات بيونهم كون من يبالا وهو طاهر يبالا لنفسه ليلا نجر كن ما طهرات ايشر قلت له عند بالدي لاي
ኦሞ ይጨምሩበትና አረፋ ይሆናል ካለ አንተ መተስተው ምንድነው አረፋ አጋጥሞኛል አረፋ ነው ከዛ እንዲ ገፋ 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 አደረገውና አረፋው መጀመሪያ ብሎ ውዱ አደረገበት ዋዛ ግን صحيح ንጹህ አይደለም አው ለነፍሱ ንጹህ ነው ሌላ ነገር ማጣሐራት ግን አይችልም ማለት ነው ግልጽ ነው አይደል አ مرحبا እንግዲህ ይሄ ሁለተኛው የውሃ ክፍል አይነት ነው ማለት ነው አው ሙሰኒፉ ያስቀመጠው ይምራ الماء الذي تغير بشيء خالطه من الطاهرات وهو يتغير እንደሆነ አንድ ነገር ተቀላቅሎት ሲያበቃ ያ የተቀላቀለው ነገር ንጹህ ሆኖ ሳለ ወይም من الطاهرات ሚያዝ ሆኖ ሳለ አይደል አሁን እዚህ ውስጥ ያስገባቸው ነገሮች እናመጣለን ማለት ነው ይሄ ንጹህ ሆኖ ሳለ ውሃው ላይ የገባው ነገር የውሃውን ስያሜ የሚቀይር መሆኑን ማረጋገጥ ያስፈልጋል ስለዚህ ተغيروا تغيرا فاحشا ليس يسيرا ቀላል የሚባል ለውጥ አይደለም ማለት ነው ስታየው ራሱ ዋሳው አረፋ ማለት አለበት ስታየው ራሱ ዋሳው አረንጓዴ ቀለም ቢጫ ቀለም ምትለው አይነት መሆን አለበት ማለት تغيرا فاحشا መሆን መቻል አለበት تغيرا فاحشا መሆን አለበት ሌላ ምን አለ ቢማ خالطه አለ ቢማ خالطه በተቀላቀለው ነገር አለ ስለዚህ መቀላቀል ሌላ ቀይድ ነው ሌላ ማሰሪያ ነው ማለት ነው ካልተቀላቀለው አይሆንም ማለት ነው ምንድነው መቀላቀል ማለት አንድ ነገር ቢጎዳኘው አይሆንም ማለት ነው ለምሳሌ ውሃን አልጌ ይጎዳኘዋል አይታችኋል አይደል ረጅም ሰዓት ብታስቀምጠው ምን ይጎዳኘዋል ይሄ አረንጓዴው ነገር ከላይ የሚንሸራተተው አልጌ የሚባል ነገር ይጎዳኘዋል አይደል አሁን አልጌውን ከውሃው መነጠል ትችላለህ አትችልም ይቻላል ውሃው ለብቻው አልጌው ለብቻው መሆን ይችላል አለሽ ከዛሪ نعم مخالط የሚባለው አንድ ነገር ምን ሲሆን ነው ما لا يمكن فصله عن الماء ሲሆን ነው ከውሃው መነጠል የማይቻል ሲሆን ነው ከውሃው መነጠል የምትችለው ከሆነ وذاك لا يسمى مخالطا بل يسمى مجاورا مجاور ነው የሚባለው የተጎዳኛ ነው የሚባለው ለምሳሌ يعود انجت ይሄ እንትን ምን ሰራበት ዑድ ማለት ነው የዑድ ሽቶ ምን ሰራበት የዑድ እንጨት ለምሳሌ ውሃው ጋር አብራችሁ ታስቀምጡት የውሃውን ሽታ ምን ያደርጋል ምን ያደርጋል ይቀይራል በሂደት በመታሸቱበት ግዴ የሚሸታችሁ ዑድ ሊሆን ይችላል ላኪን ይሄንን የዑድ እንጨት አንስተ ውሃውን ለብቻ ብታስቀምጠው ያ ሽታ ምን ይሆናል ይጠፋል ብልጽማለ ስለዚህ ምን ይሆናል ማለት يمكنو الفصل يمكن الفصل ملئيت يتشال ملئيت يميتشال كونه من አይደለም ማለት ነው ይሄ ነገር مخالط አይባል مفهوم قلتنا አይደል اه مرحبا وينم ደግሞ بعينه لتليهو متشلو ما هو مشال አለበት ለምሳሌ عدول كوهو بعينه ليته ما راغت تشلال قلمونا وهون تليهوال ከተቀላቀለ በኋላ አትለየው ማለት ሳሙናውና ውሃውን ተለያየው ወይም ኦሞናው ውሃው አትለየው ማለት ዘከዛልክ ልክ እንደዛ ማለት ነው ማትለየው ነው መቻል አለበት مخالط ለመባል እሱ ሌላኛው ቀይድ ነው ማለት ነው ግልጽ ነው مرحبا ከዛ በኋላ ምን አለ ይሄ ለውጥ ደግሞ بمخالط ከመጣ በኋላ ምን መሆን አለበት የሚቀይረው ነገር طاهر መሆን አለበት የገባበት ነገር من الطاهرات መሆን አለበት ማለት ነው من الطاهرات من الله نصو مهم مجال على البدء يا يقبعو نقر بنفسه نصو كالهنا وهاو نزيوست عاسكو يوم مالتنا والقسم الثالث صوستن يو كفيل علن الذي ذكره مصنف من دنو الماء النجس يتنجس وهاي بالال علن يتنجس وهاي بالال علن يتنجس وها يمجمرا كفلو مندنو لو لت يكفل عليه يهم ولت عينت يتنجس وها منلو ولت عينت ولت عينت عندنياو ما كان دون القلتين وهاو كولت قلت بتاج كهوننا يي يو وها عينت كولت قلت بتاج يونه يو عينت الماء القليل يبالال تنش وها يبالال انه ينجس عليه يي عينت يو وها عينت من يونال ينجس من سيያገኘው اذا لاقته نجاسته نجاسه ያገኘው እንደሆነ ينجس من عينت نجاسه غير معفو عنه يقر የማይባል ይሆነ የማይተው የሆነ የነጃሳ አይነት ያ በመግባቱ ችግር የለውም ይግባበት ምንለው የሆነ የነጃሳ አይነት አለ غير معفو عنه የሆነ የነጃሳ አይነት
سيغبابت حتى ولو لم يتغير بايكير منكم منو ما يكيروا منو ما يكيروا كثلاثه بحرياتوچو አንዱ የውሃ ሶስት ባህሪያቶች ምንድናቸው? ወይ ሽታው ነው ወይ ቀለሙ ነው ወይ ደግሞ ጣዕሙ ነው። ከነዚህ ከሶስቱ ባህሪያቶቹ አንዱ እንኳን ባይቀየርም ነጃሳ በውስጡ በመግባቱ ብቻ ከሁለት ቁለት በታች የሆነ ውሃ ምን ይሆናል? ይነጀሳል። ባልዲ ላይ ለምሳሌ ነጃሳ ብታስገባበት ሽንት ማለት ብታስገባበት ብስታይ ውሃ ቢመስልክም ጣዕሙ ሽንት ሽንት ባይልህም ልትዋል ለብቶ ይችላል። ከለሩ የሽንት ከለርም ባይሆን ምን ይሆናል? ምን ይሆናል? ውሃው ነጅሳል። ነጅሳል مفهوم بالتمام አለ። اذا حلت فيه النجاسه اذا حلت فيه النجاسه እንግዲህ ይሄ ቋንቋ ትንሽ ከበድ ያለ ቋንቋ ነው። اذا حلت فيه النجاسه ማለት የተረጋገጠ የሆነ ነጃሳ በላዩ ላይ መውደቁን ስናረጋግጥ አለ። ግን አስፈላጊ አይደለም ያ መገናኘቱ በቂ ነው። አንተ ላቂህ ነጃሳ እልጻናል። ነጃሳው ገብቶ እስትቅራር ማግኘቱ አያስፈልግም። ትከተነካካም በቂ ነው። ላቀተው ነጃሳ فإنه ينجس وإن لم يتغير ባይቀየርም እንኳን ነጃሳ ይሆናል ማለት ነው። ምን አለ? غير معفوين عنها ነው አልኩኝ። ነው ይቅር የማንላቸው የነጃሳ አይነቶች ናቸው አሉ አልኩኝ። እነዚህ ይቅር የምንላቸው የነጃሳ አይነቶች አሉ ማለት ነው። ቢገቡበት ማንኛውም የሞተ ነገር ደሙ ቆዳው አጥንቱም ጸጉር ምን ይሆናል? ይነጅሳል። ሰው ሲቀር መይታ የሆነ ነገር በጠቅላላ ይነጅሳል። ሰው ሲቀር እዚህ የሞተ ነገር ይነጅሳል። ወኔ የሞተ ነገር አንስቼ በከተበት ምን ይሆናል? ይነጅሳል። ዋው ይነጅሳል። ነገር ግን ከሞቱ ነገሮች መካከል ነፍስ የሌላቸው የሆኑ ወይም ፈሳሽ ደም የሌላቸው የሆኑ ዝምብን ይመስል ወይም ጉንዳን ወይ ቁንጫ ወይ ምን ምን የመሳሰሉ ነገሮች ተገቡበት ولا سائلته فيه ايه عينج سو ማለት እነዚህ معفوين عنه ይባላል። ይቅር የሚባሉ ናቸው ማለት ነው። አዎ هو المعتمد في المذهب اما وهو المعتمد عند ابي شجاع ابي شجاع ዘንድ ነው معتمد اما المعتمد في المذهب انسم بيሆኑ نجيسا ናቸው። المعتمد في المذهب وهذا قول امام النووي وامام الرملي وامام الرافعي نجسا ميتة الذباب وميتة النمل وميتة النحل نجاسة ناتشو نبن بيهون زنبن بيهون بيقب عبت مالتهم مثلا قندان بيهون ينجس على من الله هو المعتمد في المذهب مذهب لاي بزينة مسرى ومالتين من مون علبتو هاوقن كولت قلت بتاج مون علبت عالكون كولت قلت بتاج مون علبت قلت من دونه قنا على عبراران مارا كولت قلت بتاج مون علبت كولت قلت بلايس يونس ماء الكثير يبالال من على مصنفه لو كان قلت اللي بتغير وهو ما كان قلتين فاكثر دغمو قلت قلتنا كذا بلا يهونا يوه عينت الماء الكثير يبالال بزوها يبالال يه يوه عينت نجاسة بمن نكاكاتو مكنيات عين نجسم من اسكال وندرس كسوستو بحرياتو عندو اسكال تكير ندرس نجاسة نكتو سيابكا إن تغير أحد أوصافه الثلاثة سوستو بحرياتو تشعان بيتكير اندوهنا ويطعمو ويشتاو ويدقمو ألمو يتكير اندوهنا وهو من يهونا ينجسة كسوستو عندو كسوستو عندو إن وهاي لينبت لحديث رسول الله صلى الله عليه وسلم نبينا محمد صلى الله عليه وسلم فيما رواه أبي داود من يقالوا إذا بلغ الماء قلتين وها هلت قلت يدرس اندهونا لم يحمل الخبث قشاشا أي شك من مال بمعنى من باب أولى كولت قلت بلاي كونا لكم قشاشا أي شك من قلت قلت لنا كذا بلاي كونا قشاشا أي شك من والقلتان هلت قلت مالت من مالتنا وكالن هلت قلت مالت من مالتنا وكالن بغداديين على አምስት መቶ የበግዳድ ጆግ ነው አለ። 500 የበግዳድ ጆግ ነው አለ። ያው ጆግን በለው ለመግባባት ያክል ቢሆን ነው። አማሪ ጥሉን በግዳዲ ከጆግ የበለጠ ነው። እንግዲህ ቁለታን ምን ነው ግን እንደው
ልኬት ብንለካው ይሄ ምንድነው ይባላል? ክርን አንድ ክርን ከአንድ ስንዝር ጋር ነው ምን አልኩኝ? አንድ ክርን ከአንድ ስንዝር ጋር ነው ጎኑ ርዝመቱ ጥልቀቱ ተቆጥተናል አይደል? ወደ ታችም ወደ ጎንም ሶስት አቅጣጫ አይደለም ያለው? ርዝመቱ የወርድ ስፋቱም የጎን ስፋቱም እንደዚሁም ጥልቀቱ ምንድነው? አንድ ስንዝር ከዚህ ጋር የሆነ ማለት ነው 60 ሴንቲሜትር ማለት ነው። 60 ሴንቲሜትር የሆነ እዚ ይሄ ሊሸከም የሚችለውን ውሃ መለካት ነው ማለት ነው። ከፊሎቹ ምን አሉ? 200 ሊትር ነው አሉ። 200 ሊትር ነው አሉ። ከፊሎቹ 230 ሊትር ነው አሉ ወይም 239 ሊትር ነው አሉ። ከፊሎቹ 293 ሊትር ነው አሉ። ብዙ ንግግር ቢበዛበትም እንደማንም አሰሑ 217 ሊትር ነው። በዚህ ልኬት ውሃውን ስንለካው የሚመጣው 217 ሊትር ነው ማለት ነው። 217 ሊትር ነው። ከዚህ በላይ የሆነ ነገር ምን አይሆንም ማለት ነው። أي نجس يركون هذا والله أعلم وبالله التوفيق زي لا ينبقى يسامن سوى الله يبلغ